ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አንድ ሲአርቲ ቲቪ ነው። ሲከፈት ፓወር አለው። ቨርቲካሊ አስምሮ ነው የሚጠፋው። ይህንን ብልሽት እንዴት አድርገን በቀላሉ እንደምናስተካክለው እንይ። ላይክ ሰብስክራይብ ማድረጋችሁ ነው አትርሱ። ላይክ ሰብስክራይብ እያደረጋችሁ እንደምታዩት እዚህ ጋር እየበራች ነው፣ ግን ከፊት ለፊት ምንም አይነት ምስል የለም። ስለዚህ ቦርዳችንን ቼክ እናድርግ። እዚህ ጋር እንደምታዩት አንድ ሬጂስተር እንትን ብላለች። እስቲ ቆይ እንነቃቅላትና ቼክ እናርክ። እንደምታዩት እስቲ ሁለቱን በሜትር ቼክ እናርጋቸው። ይህ ሜትሬ ላይ ኮንቲኒቲ ያደርግለት አለ። ይሄ የግዴታ ይሄ የግድ መጮ ነበረበት። የጨው አይደለም ይሄ ኮይል። ስለዚህ እሷ እቺ የቀለጠችው ሬጂስተር በኮይሉ ምክንያት ነው። ስለዚህ ኮይሉን እና ሬጂስተሩን ቀይረን ቼክ እናደርጋለን። ኮይሉ ኔጌቲቭ እና ፖዘቲቭ ተርሚናል ስላለው ተርሚናሎቹን አይተን መቀየር ይኖርብናል። ስለዚህ ይህን እናነሳዋለን። እንደምታያት እችን ኮይል አንድ አያቿት እንትን ብላለች። እዚህ በሜትሬ ቼክ ላርጋት ኮንቲኒቲ ትሰጣለች አትሰጥም የሚለውን። ብዙ ጊዜ የዚህ ብልሽት ችግር እነዚህ ናቸው። እዚህ ጋር መጠን እዚች አሁን ያየሁባት አካባቢ ጋር ያሉትን ነገሮች የምናስተካክለው ብዙ ጊዜ ይሄ ነው ችግሩ። ስለዚህ ይሄ ምንም አይነት ኮንቲኒቲ አይሰጥም። ይሄ ሆነ ሌላ አምጥቻለሁ። እንደምታዩትም ይሄ ተርሚናል አለው፣ ሁለት ተርሚናል አለው፣ ኔጌቲቭ እና ፖዘቲቭ ተርሚናል አለው። እንደምታዩት ይሄ ፖዘቲቭ ነው። ይሄው ይሄን እንደምትሰሙት ኮንቲኒቲ ይጫዋል፣ ንጹህ ነው። ያንኛው የነቀልኩት አይጫውም። ስለዚህ በዚህ ሪፕሌስ እናደርገዋለን። በዚህ ሪፕሌስ እናደርገውና ቼክ እናደርጋለን። ሬጂስተሯ ነው በዛው አብረን እንቀይራታለን። እችንም በሬጅስተር ማኖምስ ነገር ነች። በዚች እንቀይራ በሌላ በተካ ተመሳሳይ ቦርድ ላይ እንቀይር ይቀየራታል።
እንደምታዩት ትራንዚስተሪ ሆሪዞንታል ትራንዚስተሪ ሾርት የለውም ንጹህ ነው። ስለዚህ መላልስና እስቲ ይጋዚንጉ ሁሉንም ወደ የቦታቸውን መልስና ቼክ እናድርግ። በእርግጠኝነት ይሄ ችግር ብቻ ስለሆነ ተነስቶ ይሰራል። ብዙ ጊዜ መሀል ላይ እንደዚህ አርኮ ቨርቲካል አርጎ ሲሰነጥቅ አብዛኛውን ጊዜ የምንመለከታቸው እዚህ ሆሪዞንታል ጋር ኮይሉን ሬጂስተሩ እዚህ ጋር እና ካፑን እንመለከታለን። ሆሪዞንታሉን ጭምር ይህን ይመስላል እዚህ ጋር ያለው ነገር። አሁን ቼክ እናድርግ። ፓወር እንዲሰካው ና እንደምታዩት ከፍቶልኛል። የኮይሉ ችግር ነበር። ኮይሉ ኦፕን ሆኖ ነበረ። ኮይሉ ደግሞ ኦፕን መሆን የለበትም። ይኸው እንደምታዩት እየሰራልኝ ነው። እንደምትመለከቱት አሁን በስትክክል ሰርቶልኛል። ፉል ነው። ላይክ ሰብስክራይብ ማድረጋችሁን አትርሱ። ስለተከታተላችሁ አመሰግናለሁ። ቴንኪው ቻው።